የዜና መጽሔታችን የመጨረሻ ምዕራፍ ላይ እንገኛለን። ሰዓቱ የስፖርት ነው። የተመራረጡ ስፖርታዊ መረጃዎችን ደግሞ ከአማኑኤል ጸጋዬ የምንከታተል ይሆናል። አማኑኤል፣ የአየር ሰዓት ያንተ ነው። አመሰግናለሁ ሶሊያና። እንደምን ዋላችሁ ተመልካቾች። የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። አራተኛው የኢትዮጵያ አትሌቲክስ ማሰልጠኛ ማዕከላት ሻምፒዮና ትላንት ፍጻሜውን አግኝቷል። ባሰላ ከተማ ሲደረግ በነበረው በዚህ ውድድር ላይ የአማራ ክልል ማዕከላት የበላይነታቸውን አሳይቷል። በሴቶች ዘርፍ በተደረገ ውድድር ተንታ፣ ሀገረ ሰላምና ደብረ ብርሃን ከአንደኛ እስከ ሶስተኛ ያለውን ደረጃ በመያዝ አጠናቋል። በወንዶች የተደረገውን ውድድር ደግሞ ተንታ፣ ሀገረ ሰላምና ደብረ ብርሃን በተመሳሳይ ደረጃ አጠናቋል። ተንታ ማሰልጠኛ ማዕከል 314 ነጥቦችን በመሰብሰብ በልዩነት ሲያሸንፍ፣ ሀገረ ሰላም በ270 ነጥቦች እንዲሁም ደብረ ብርሃን በ249 ነጥቦች ተከታዮቹን ደረጃዎች ይዟል። ሰባት ማዕከላት በተሳተፉበት በዚህ ሻምፒዮና በአጠቃላይ ውጤት ተንታ አትሌቲክስ ማሰልጠኛ ማዕከል በሁለቱም ጾታ በበላይነት ውድድሩን ሲቋጭ፣ ሀገረ ሰላም ሁለተኛ እንዲሁም ደብረ ብርሃን ሶስተኛ ሆነው ጨርሷል። ውድድሩ ትላንት ፍጻሜውን ሲያገኝ ለአሸናፊዎች የዋንጫ ሽልማት ተበርክቶላቸዋል። በ2016 የኢትዮጵያ ሴቶች ከፍተኛ ሊግ ውድድር ጠንካራ ተፎካካሪ ሆኖ የቀረበው የባህር ዳር ከተማ ሴቶች ቡድን ወደ ፕሪሚየር ሊግ ማደጉን አረጋግጧል። የክለቡ ተጫዋቾችና አሰልጣኙ አሰርካ አዲስ እውነቱ ስብስባችንን በማጠናከር ያደረግነው ጠንካራ የቅድመ ዝግጅት ስራ ውጤታማ አድርጎናል ስትል አስተያየቷን ሰጥታለች። ታሪኳ ኒዋ ተጨማሪ ዘገባ አዘጋጅቷል። በ2016 የውድድር ዓመት መጀመሪያ ላይ የባህር ዳር ከነማ ሴቶች ቡድን እዚህ ሜዳ ላይ ዝግጅቱን ለውድድር ዓመቱ ሲያደርግ የክለቡ ተጫዋቾች በውድድር ዓመቱ መጨረሻ ላይ ወደ ፕሪሚየር ሊግ ክለቡን ለማሳደግ እቅድ እንዳላቸው ነግረውን ነበር። ምን አይነት ደካማ ጎኖች ነበሩ፣ ምን አይነት ጠንካራ ጎኖች ነበሩ ብለን ጠንካራ ጎኖችን በመውሰድ ደካማ ጎኖች ላይ ደግሞ በመስራት ወደ ፕሪሚየር ሊግ መመለስ ማንችልበት ምንም ምክንያት የለም። በዚህ ዓመት በእርግጠኝነት እንመለሳለን። የተሻለ ሆነን የአምናውን ቁጭታችንን ዘንድሮ ላይ እንወጣዋለን ብለን እናስባለን። አምና ያጣነውን ነገር ዘንድሮ ለባህር ዳር ከነማ የሚገባ ቲም፣ ፕሪሚየር ሊጉን የሚወክል ቲም ወደ ነበርንበት ለመመለስ ጠንክረን እየሰራ ነው። ግንቦት ወር ላይ ተመልሰን ከክለቡ አሰልጣኝና የቡድኑ ተጫዋቾች ጋር ስንገናኝ ይህንን እቅድ አሳክተው ነው። 11 ክለቦችን ባሳተፈው የኢትዮጵያ ሴቶች ከፍተኛ ሊግ ውድድር ዳግም ወደ ፕሪምየር ሊግ ማደግን ያቀዱት የጊዮን ንግስቶቹ ባህር ዳር ከነማዎች በውድድሩ ጠንካራ ተፎካካሪ ሆኖ በመቅረብ ያቀዱትንና ወደ ውድድሩ ከማምራታቸው በፊት የገቡትን ቃል ተግብረው ቂርቆስ ክፍለ ከተማን ተከትለው የኢትዮጵያ ሴቶች ፕሪምየር ሊግ ላይ መሳተፋቸውን አረጋግጠዋል። የቡድኑ አባላት መደሰታቸውን ሲናገሩ፣ አሰልጣኝ ሰርካ አዲስ እውነቱ በዝግጅት ምዕራፉ የተሰሩ ስራዎች ለውጤት አብቅቶናል ብላለች። ይኸው ከዚህ ጥሩ ትሬኒንግ ሰርተናል። በመጀመሪያው ከዚሁ አውርተን ፕሪሚየር ሊግ እናስገባለን ብለን ነበር። እንደ አልነውም አስገብተናል። ኮችንግ ስታፎች በሚያሰሩት ትሬኒንግ፣ በሚያሰሩት እንቅስቃሴ፣ በሚሰጡን ምክር ወደ ሴቶች ከፕሪሚየር ሊግ እንድናድግ አግዟናል። በጥሩ ስኳድ ነው የሄድነው። እንዳልከውም ፕሪሚየር ሊግ ለመግባት ነበር የሄድነው። እሱም በፈጣሪ ፍቃድ ተሳክቶልናል። ያው ፈታኝ ነበረ ሊጉ፣ ግን ከዛ ፈታኝነት ያው በቲም ስፕሪትም በኮቻችንም በሁሉም ነገር ጥሩ ስለነበርን ፕሪሚየር ሊግ ገብተናል። እኛ የዘንድሮ እቅዳችን ወደ ፕሪሚየር ሊግ የማደግ ስለሆነ ከኛም ከተጫዋቾችም ያለውን ፍላጎት በመረዳት እዛ ጀምረናል። ዝግጅታችንም ጥሩ በሚባል ዝግጅት የባህር ዳር ቆይታችን አከናውነን ብዙ ጌሞችን አሸንፈን ሁለተኛ ዙሩን ስንገባ በምን አይነት መልኩ መግባት እንዳለብን ውይይት አድርገን ስለጀመርን የሁለተኛ ዙሩን ውድድር ያው በምንፈልገው ወይም ደግሞ በምንፈልገው ደረጃ ወደዛ ውስጥ ለመግባት ጥረት አድርገናል እና የነበረው ነገር አሪፍ ነው። ክለቡ በ2013ም የከፍተኛ ሊግ አሸናፊ በመሆን ወደ ፕሪሚየር ሊግ አድጎ ነበር። ነገር ግን በፕሪሚየር ሊጉ ደካማ ውጤት በማስመዝገቡ ወደ ከፍተኛ ሊግ ተመልሶ መውረዱ ይታወሳል። አሁን ዳግም ወደ ሀገሪቱ ታላቅ ሊግ ማደጉን ተከትሎ ለሊጉ የሚመጥን ሰፊ የዝግጅት ስራ እንዲሰራም የቡድኑ አባላት ጠይቀዋል። በአመራሮች በኩል ኮቿ የምትፈልገውን ተጫዋች ጠንካራ ተጫዋቾች ካለነው ጋር ስብስብ ላይ ቢደረግ ከፕሪሚየር ሊጉ አንደኛ የመሆን እድል አለን። ሴት ልጅ አይዞን ከተባለች ምን ማታደርገው ነገር የላትም። ስለዚህ እነሱ ከጎናቸው ከሆኑ ፕሪሚየር ሊግም ገብተው ዋንጫ ልንመጣ እንችላለን። ስለዚህ እነሱ ከጎናችን
ይሁን አይለዩን ነው በቃ አይነንም። እዛ ውድድር ላይ ያለን ከኮችንግ ስታፎች ጋር እያወራን ከኛ ሊግ ላይ የምንፈልጋቸው ተጫዋቾችን ያያናቸው ተጫዋቾችን በጋራ ዲስከስ እያደረግን ፕሪሚየር ሊጉ ደግሞ ሲጀመር ክለቡን ፍቃድ ጠይቀን እዛ ደግሞ ቁጭ ብለን አይተን ያየናቸው ልጆች ለፕሪሚየር ሊጉ የሚመጡ ልጆችን ከስብስብ ጀምሮ መያዝ ይኖርብናል እና ያንን ከገባን ላለመውረድ ጠንካራ የሆነ ባህር ዳር ከነማን የሚመጥን ህብረተሰቡን ጥሩ ደጋፊ ያለበት ክለብ ነው እና ያን የሚመጥን ቲም ለመስራት ከወዲሁ እየተዘጋጀን ያለ ነው። ጤናማ ማህበረሰብ ለመፍጠር ያለመ ህዝባዊ የስፖርት እንቅስቃሴ እየተካሄደ መሆኑን የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ገለጸ። ለሁሉም ስፖርቶች ትኩረት ተሰጥቶ የአሰልጣኞች ስልጠና እየተመቻቸ መሆኑንም መምሪያ አስታውቋል። ተስፋ የጠገብ ተጨማሪ ዘገባ አዘጋጅቷል። በጎንደር ከተማ አስተዳደር ጤናማና አምራች ማህበረሰብ ለመፍጠር የከተማ አስተዳደሩ ወጣቶችና ስፖርት መምሪያ በከተማዋ በሁሉም ክፍለ ከተሞች የስፖርት ማዘውተሪያ ቦታዎችን የይዞታ ማረጋገጫ እንዲወጣላቸው እያደረገ ነው። ለዚህም ከከተማ አስተዳደሩ ጋር በቅንጅት እየተሰራ መሆኑን የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ማሩ መሐመድ ገልጸዋል። የስፖርት ማዘውተሪያዎች የይዞታ ማረጋገጫ ይወጣላቸው አሁን በእጃችን ላይ ያሉ 9 ናቸው። የይዞታ ማረጋገጫ ያልወጣላቸው ፕሮሰስ ላይ ያሉ 8 ማዘውተሪያዎች አሉ። ይሄ እስከ ጠዳ 17። እነዚህ ማለት መሰረታዊነት ከቮሊቦል እስከ እግር ኳስ ድረስ ሊያጫውቱ የሚችሉ ነው። ከዛ ውጭ አነስተኛ አገልግሎት የሚሰጡ ለህፃናቶች ሊጫወቱባት የሚችሉት እቺ 15x15 ወይ እንደዚህ የሆኑ በጣም ብዙ ቦታዎች አሉ። ያው እነሱ ላይ በደንብ ሰርተን ክፍለ ከተሞችም ቀበሌዎችም ከተማ አስተዳደሩም ጋር የበለጠ ቅንጅት ፈጥረን እነዛ በጊዜያዊነት የባለቤትነት ካርታ እንዲሰራላቸው ምናረግበት ድል እነሱ ሲጨመሩ ቁጥራቸው ይበዛል። በአካል የዳበረና የተሟላ ስብዕና ያለው ማህበረሰብ ለመፍጠር በጎንደር ከተማ መስቀል አደባባይ የአካል ብቃት እንቅስቃሴ ተካሂዷል። የተጀመረው ስፖርታዊ እንቅስቃሴ ጤናን ለመጠበቅና አብሮነትን ለማሳደግ ፋይዳው የጎላ ስለመሆኑ መምሪያ ኃላፊው አብራርተዋል። የዛሬው የአካል ብቃት እንደ ከተማ ለሁለተኛ ዙር ነው። ጤናችንን እንጠብቃለን በሚል መርህ 6 ሳይቶች ከተማው ላይ በተመረጡ የአካል ብቃት እንቅስቃሴ በሳምንት 3 ቀን ይሰጣል። ከዛ በተጨማሪ በወር አንድ ጊዜ ደግሞ የተመረጡ ሳይቶች ላይ የተለያየ ቦታ ላይ እንቅስቃሴ የሚሰሩ ሰዎች እየመጡ ማህበረሰቡ የአካል ብቃት እንቅስቃሴ በመስራት በማይተላለፉ በሽታዎች ራሱ እንዲከላከል ለማድረግ ነው አላማው። በስፖርታዊ እንቅስቃሴው ላይ ያገኘናቸው ወጣቶች መሰል ስፖርቶች በተበራከቱ ቁጥር ወጣቶችን ካልባሌ ቦታ በመጠበቅ በኩል ሚናቸው የጎላ መሆኑን አስተያየታቸውን ሰጥተዋል። ስሜ ሽመልስ አየነው እባላለሁ። የምኖረው ጎንደር ከተማ ነው። የብስክሌት ስፖርት አሰልጣኝ ነኝ። ያየነው የአካል ብቃት እንቅስቃሴ የጎንደር ከተማን ወጣቶችን አልባልታ ቦታ ላይ እንዳይውሉ ወደ ስፖርቱ ለመሳብ ነው። የምናደርገው ነገር ላይ ምንድን ነው? ከወር 3 ጊዜ እየተገናኘ እንደዚህ በአካል ብቃት እንቅስቃሴ በቴኮንዶዎችና በማርሻላቶች በእነሱ አሰልጣኞች እየተንቀሳቀስን ነው የምንገኘው። ስሜ ኤርሚያስ መላኩ ይባላል። የምኖረው ጎንደር ቀበሌ 3 ይሰፈር ነው እና የእግር ኳስ ተጫዋች ነኝ። ዛሬ የነበረው ስፖርት በጣም ጠቃሚ ነው። ለሁሉም የስፖርት ዘርፍ በጣም ብዙ ጥቅም እናገኛለን። አሁን ለምሳሌ ትሬዲንግ ከመስራታችን በፊትም ወይ ከተለያዩ በሽታዎች ከተላላፊ በሽታዎች ምናምን ስፖርት ብዙ አዘውትረን የምንሰራ ከሆነ ከተለያዩ በሽታዎች መጠበቅ ስለምንችል ለዛ ነው። የተጀመረው ህዝባዊ የስፖርት እንቅስቃሴ ለከተማው ማህበረሰብ መነቃቃትን እንደሚፈጥር አቶ ማሩ ተናግረዋል። የከተማው ወጣቶችና ስፖርት መምሪያ በሁሉም የስፖርት ዘርፎች ላይ ትኩረት በማድረግ ስልጠናዎችን እያመቻቸ መሆኑን መምሪያ ኃላፊው ገልጸዋል። አሁን ወደ 14 የስፖርት አይነቶች ውስጥ 12 ፕሮጀክቶች አሉ። በእግር ኳስ፣ በቮሊቦል፣ በቅርጫት፣ በተለያዩ የስፖርት አይነቶች ፕሮጀክቶች አሉ። እነዛን ፕሮጀክቶች እናግዛለን፣ አሰልጣኞችን እናሰለጥናለን። ለምሳሌ ዘንድሮ ከ3 በላይ የአሰልጣኝነት ስልጠናዎችን ሰጠናል። አሁን በቅርቡ ደግሞ ወደ 3 ስልጠናዎችን እናሰጣለን። ቅርጫት ኳስ፣ የእግር ኳስ ዲ ላይሰንስ እና የእግር ኳስ ዳኝነት አሰልጣኝነት እናሰጣለን። ህዝባዊ ስፖርቱ ከህፃናት ጀምሮ ለሁሉም የእድሜ እርከኖች የሚሰጥ መሆኑ ተገልጿል። እናም የከተማዋ ነዋሪዎች በየአካባቢያቸው በስፖርቱ እንዲሳተፉ ጥሪ ቀርቧል።
አርባ ምንጭ ከተማ እግር ኳስ ክለብ የ2016 የኢትዮጵያ ከፍተኛ ሊግ አጠቃላይ አሸናፊ ሆነ። ትላንት በአበበ ቢቂላ ስታዲየም የደረጃና የዋንጫ ጨዋታዎች ሲደረጉ የምድብ ለሻምፒዮኑ አርባ ምንጭ ከምድባ ሻምፒዮኑ ኢትዮ ኤሌክትሪክ ጋር ለበላይነት ተጫውቷል። በውጤቱም አርባ ምንጭ 1-0 በማሸነፍ የውድድር ዓመቱ አጠቃላይ አሸናፊ ሆኗል። ለደረጃ በተደረገ ጨዋታ ነቀምቴ ከተማና ነገሌ አርሲ ተጫውተው በመደበኛ ሰዓት አንዳቻ በመለያየታቸው ወደ መለያ ምቶች አምርተዋል። ነቀምቴ በመጨረሻ አሸናፊ ሆኖ በሶስተኛነት የከፍተኛ ሊጉን ውድድር አጠናቋል። የስፖርታዊ ጨዋነት ሽልማቱን ደግሞ ወደ አንደኛ ሊግ የወረደው ሞጆ ከተማ ወስዶታል። በሁለት ምድቦች ተከፍሎ ሲካሄድ የቆየው የኢትዮጵያ ከፍተኛ ሊግ ውድድር 5-5 ክለቦችን ከየምድቡ ወደ አንደኛ ሊጉ አውርዶ ተጠናቋል። በቀጣይ የ2017 መርሃ ግብሩም ከአንደኛ ሊግ ያደጉ ክለቦችን ጨምሮ በአንድ ምድብ ብቻ እንደሚካሄድ የኢትዮጵያ እግር ኳስ ፌዴሬሽን ማሳወቁ የሚታወስ ነው። ሀያ ስድስተኛ ሳምንት የኢትዮጵያ ፕሪምየር ሊግ ትላንት ፍጻሜውን ሲያገኝ ሁለት ጨዋታዎች ተደርገውበታል። በዕለቱ ተጠባቂ በነበረውና ሐዋሳ ከተማን ከሀዲያ ሆሳዕና ያገናኘው ጨዋታ በሐዋሳ ከተማ አሸናፊነት ተጠናቋል። በጨዋታው የመጀመሪያ አጋማሽ እስራኤል እሸቱ ሐዋሳ ከተማን ቀዳሚ አድርጓል። ከጨዋታው ነጥብ ለማግኘት ጥረት ያደረገው ሀዲያ ሆሳዕና በሁለተኛው የጨዋታ አጋማሽ በዳዋ ውቴሳ ድንቅ የቅጣት ምት ግብ አቻ መሆን ችሎ ነበር። ይሁን እንጂ 68ኛው ደቂቃ ላይ አሊ ሱሌማን በፍጹም ቅጣት ምት ግብ አስቆጥሮ ሐዋሳ ከተማ 2-1 አሸንፎ እንዲወጣ አድርጓል። አሊ ሱሌማን በውድድር ዓመቱ ያስቆጠራቸውን የግቦች መጠን 16 አድርሷል። ሐዋሳ ድል ማድረጉን ተከትሎ የነበረበትን 9ኛ ደረጃ ሲያስጠብቅ፣ ሀዲያ በአንድ ነጥብ አንሶ 10ኛ ላይ ተቀምጧል። በሌላ የትላንት ጨዋታ ኢትዮጵያ ቡና ሀምበርቾ ዱራሜን በሰፊ የግብ ልዩነት አሸንፏል። 6-1 በተጠናቀቀው በዚሁ ጨዋታ መሐመድ ኑር ናስር ሁለት ግቦችን ለቡና አስቆጥሯል። አማኑኤል ዮሐንስ፣ አማኑኤል አድማሱ፣ ጫላ ተሽታና ምንታምር መለሰ በራሱ ላይ ግብ አስቆጥሮ ቡናማዎቹ 3 ነጥቦችን አሳክቷል። ኢትዮጵያ ቡና ድል ማድረጉን ተከትሎ ደረጃውን ወደ 4ኛ ከፍ ማድረግ ችሏል። በአንጻሩ ሀምበርቾ ዱራሜ ግርጌ 16ኛ ላይ ተቀምጧል።